ሰላም እንዴት ናችሁ? ይህ የእናት ቤት ነው። እንኳን ወደ እናት ቤት በሰላም መጣችሁ። አዲስ የሆናችሁ ዌልካም። ሰብስክራይብ እና ላይክ ሼር በማድረግ ቤተሰብ ሁኑን። የቆያችሁትስ እንዴት ነው? ሁሉ ሰላም ነው? ቤተሰብ ሁሉ እንግዲህ ዛሬ ደግሞ ይሄን በመሰለ የምላስና ሰንበር ቅቅል አዘጋጅቼ ወደ እናንተ መጥቻለሁ። በዚህ ጊዜ የጉንፋን ጊዜ ነው፣ ብርድ ነው፣ ያው ኮሮናም አለ። ይሄን የመሳሰሉ ነገሮችን በእንደዚህ አይነት ሁኔታ ምላስና ሰንበርም ተቀቅለን እንደ ቅቅል አብረን እንድንበላ ሐሳብ ለማቅረብ ነው እዚህ የመጣሁት። እንግዲህ ወደ አሰራሩ እንሄዳለን። ይሄን የመሰለ እንግዲህ ፍትፍት ለማዘጋጀት የሚያስፈልገን ምላስና ሰንበር ወይም ደግሞ ጨጓራ አብሮ ያለው የገዛሁት ከሳምስ ክለብ ነው። ይሄን የመሰለ ምላስና ሰንበር ለማዘጋጀት መጀመሪያ በጣም ነው ያጠብኩት። ይሄን ስላልቀረጽኩትና ስላላሳየኋችሁ ነው እንጂ በሎሚ በጨው በቪነገር በጣም ነው ያጠብኩት። ካጸዳን በኋላ እንቀቅለዋለን። ይውላችሁ ተቀቅሎ ሲወጣ ይሄን ነው የሚመስለው። ይሄ ምላሱ ነው የምታዩት። አጠገቡ ጨጓራው አለ። ምላሱን እንግዲህ እናጸዳዋለን። መጀመሪያ ይሄ የሚታየው ከላይ ነጭ ያለው ነገር ይነሳል። እኔ አንስቼ ነው የሰራሁት። እንግዲህ የምትወዱም ካላችሁ እኔ እንጃ፣ አንስቼ በምንፈልገው ሳይዝ እንከትፈዋለን። ይሄ የጨጓራው መረቅ ነው። አልደፋሁትም አለ ታጥቦ ስለተቀቀለ። ስለዚህ ላዩ ላይ የምትፈልጉትን ነገር ጨምራችሁ ይህን ሽንኩርት ነው አሁን መጀመሪያ የጨመርኩትኝ። ከዛ ደግሞ ከትፍ ያዘጋጀሁትን ምላስና ሰንበር እዚህ ውስጥ ጨምራለሁ። ይሄ እንግዲህ መቀቀሉ ምንድን ነው ለእኔ ጥቅሙ፣ ሌሎቹን አትክልቶች ጣዕማቸውን አያጠፋም። እንዳሉ ከለራቸውም እንዳለ ውበታቸውም እንዳለ መብላት ይቻላል። እና የምታዩት ትንሿ እቺ ነጭ ሽንኩርት ነች። ካሮት፣ ዝኩኒና ድንች ነው ለዛሬ ያዘጋጀሁት። እናንተ የምትፈልጉትን አይነት ቬጅቴብል መጨመር ትችላላችሁ። እንደምታዩት ደቀቅ ደቀቅ አርጌን የከተፍኩትኝ ብዙ ጊዜ እንዳይወስድ፣ ምክንያቱም ጨጓራውና ምላሱ ስለበሰለ በአጭር እንዲበስል ጣዕሙን እንዳያጣ እንደዚህ ደቀቅ አድርገን መክተፉ ጥሩ ነው። ይህን ከጨመርኩ በኋላ አስተካክዬ የምትፈልጉትን ያክል እያያችሁ ውሃው ካነሰ ትጨምራላችሁ፣ ከበዛም እንግዲህ ወይ ትቀንሱታላችሁ። ለእኔ ግን ይሄ ትክክል ነበረ። ከዛ እንደዚህ ከፈላልን በኋላ የሚያስፈልገንን የምንፈልጋቸውን ነገሮች እንጨምራለን። ይሄ የምታዩት ጨው ነው። ቤዝል ጨምሬያለሁ፣ በሶ ብላ ወይም ቤዝል ጨምሬያለሁኝ። የምትወዱትን ነገር እዚህ ላይ ጣዕም እንዲሰጣችሁ ትጨምሩትና በእንዲህ አይነት ሁኔታ ተተንተከተከ በኋላ እናጠፈዋለን። አሁን ይኸውላችሁ ይህን የመሰለ ከለሩ ያማረ ይህን የመሰለ የምላስና የሰንበር ቅቅል ሰራው ማለት ነው። ይህንን እንግዲህ በተለይ በአሁን ጊዜ ክረምትም ስለሆነ ጉንፋንም አለ፣ ያው እንደምታውቁት የኮሮናም ጊዜ ነው። መረቁን በእንጀራ እየፈተፈትን መብላት እንችላለን። መጠጣት ለሚወድ ሰውም መጠጣት ይቻላል። የምትፈልጉትን ነገር ትጨምሩና ትበላላችሁ። ይኸውላችሁ እንግዲህ እኔ ካጠገቡ ዛሬ ቀይ ሽንኩርት ይሄኛውን ፐርፕሉን ቀይ ሽንኩርትና ቃሪያ ከትፌ ካጠገቡ አቅርቤ ያለሁኝ። እኔ በጣም የሚገርመው ነገር ይሄን ስንበላ በቃ ፈርታችሁ ነው የምታቆሙት እንጂ ምንም ሆዳይዝ አያጠግብ። በአፍለኛ እንጀራን የበላ ነው። እኔ ከእንጀራው ይሁን አልገባኝም፣ ግን በጣም ደስ የሚል ቅልል ያለ ምግብ ነበረ። እንግዲህ እናንተም በቤታችሁ እንግዲህ አንዳንድ ጊዜ ምን ልስራ ለለውጥ ለየት ያለ ነገር ብላችሁ ካሰባችሁ ይጠቅማችሁ እንደሆን ብዬ ነው ያቀረብኩላችሁ። በጣም እንደምትወዱት እርግጠኛ ነኝ። ከዛ በእንጀራችሁ አድርጋችሁ ይኸውላችሁ፣ ይህን እንደምታዩት አፍለኛ እንጀራ ነው ብያችኋለሁ። በጣም ነበር የሚጣፍጠው። እንግዲህ እንደዚህ ሰርታችሁ ተጠቀሙ።
ላይክ እና ሰብስክራይብ ማድረጉን እንዳትረሱ። ሐሳባችሁ አይለኝ።